እነዚህ ህውሃት የሽብር ኃይል የምንረቂያቸውን በወረራ ይዞ በግፍ ያፈናቀላቸው የውሃ ግምራ ብሔረሰብ አስተዳደር ዞን ነዋሪዎች ናቸው። የሽብር ኃይሉ በዞኑ ካሉ 8 ወረዳዎች አራቱን በከፊልና ሙሉ ለሙሉ ወሮ ንጹሃን ላይ አለኝ የሚለውን የጭካኔ በትሩን አሳርፏል። ታዲያ እንደ ወይዘሮ ካሳካባው አይነት በርካታ አቅመ ደካሞች ቤት ንብረታቸውን ጥለው የችግሩ ገፈት ቀማሽ ሆኗል። ለሌት ማንተኛ ቀን ማቆይ ካንነለም አላስቀምጥም ሲሉ በራቡ ላይ ከዚህ መፈና ተከፍቶና በጣም ተከፍቶን የመጣን እዩ ዙራችን ሚተኛ ምንፋት ካለ ዙራችን ይዩና አፈር ነው ምንተኛ። በተለይ የሽብር ኃይሉ ሙሉ ለሙሉ በወራ ከያዛቸው የዞን ወረዳዎች ማለትም ከአብርግሊና ከጻገብጂ ተፈናቅሎ የመጡ ነዋሪዎችም ከዚህ ቀደም አንሰን በዛም የራሳቸውን ቤተሰቦች የሚያስተዳድሩ ነበሩ። አሁን ላይ ግን የእርዳታ ተጠባቂ ሆኗል። እዚህ ያው እርዳታ አለ ብለን የመጣን ነበር። ያው ሱር እርዳታ 3 ሳምንት ሆኗል። አሁን ምንም እርዳታ የለም፣ ዝም ብለን ነው ያለ። ያው አንዳንድም ይሳጣል፣ አንዳንድም በቆሎ ደቁየት አንድ 3 ቤተሰብ 5 የመጣች 2 የቀረ 3 ይሰጣል። እሱን ብቻ ነው ያገኘ፣ ሌላ የለም። እሱን ግን እስካሁን 2 ወር ይበላል አይበለ ዝም ብሎ ነው ያለ። ከመጣን እንግዲህ 3 ወር 2 ወር ሆኗል። ከዚህ ከገባን እዚያ በዚያ 4 ሰው ነው የሞቱ፣ ህፃኖች 4 ሞቱ። ይሄን የሞቱ ምንድነው በረብ ይሄም ቀዝቀዛ ሆኖ አሁን ብናገኘ አገራችን ይሄን ነበር ከየት ብለን ባዶ ነው አለ። ጽራና ጥራና ነው ሌላ ያለው እንጨት ነው የቀረ። ግን ብለን ብለን አንሞቱም ብለን በአህያ አረጎች በአህያ ጭነን መጣን። በአሸባሪ ህወሓት ምክንያት በዞኑ ተፈናቅለው ሰቆጣ ከተማ ላይ የሚገኙ ነዋሪዎች ቁጥር ከ71 ሺህ በላይ ሆኗል። የእነዚህ ነዋሪዎች ቁጥር ሊያሻቀብ እንደሚችልም መረጃዎች ያመለክታሉ። ታዲያ ለነዋሪዎቹ የሰብአዊ ድጋፍ ማድረስ እንዲሁም መልሶ ማቋቋም ትኩረት የሚያስፈልገው ወቅታዊ ጉዳይ ሆኗል። የጊዜያዊ መጠለያ ጣቢያዎች እጥረት እንዲሁም እየደረሰ ያለው የሰብአዊ ድጋፍ አነስተኛ መሆን የተፈናቃዮችን ህይወት እጅግ እንዳከበደው የውሃ ግምራ ብሔረሰብ አስተዳደር የአደጋ መከላከል ቡድን መሪ የሆኑት ወይዘሮ ዝናሽ ወርቁ ይገልጻሉ። ድጋፉ ግን በቂ አይደለም፣ በቂ አይደለም። አሁን ይሄ መንግስት በራሱ የሚያቀርበው ብቻ ነው። ይሄ ዓለም አቀፍ ድርጅቶች ማቅረብ አለባቸው፣ የዓለም የምግብ ፕሮግራሞችን ማቅረብ አለባቸው። በተለይ እነዚህ ዩኤን ኢንተርናሽናል ኤንጂኦ የሚባሉት ነገር በጣም ድጋፋቸው አነስተኛ ነው። ችግር እየገጠመን ያለው በተለይ የመጠለያ ችግር፣ የድንኳን ችግር፣ ከዚህ ጋር ከዚህ ከህፃናት ምግብ፣ ከአልሚ ምግብ፣ ከተጨማሪ ምግብ ጋር ተያይዞ በጣም ድጋፍ እንፈልጋለን። አሁን ላይ ዜጎች በዞኑ በ3 ተፈናቃይ ጣቢያዎች የተጠለሉ ሲሆን በርካታ ተፈናቃዮች ደግሞ ከህብረተሰቡ ጋር ተጠግተው እንዲሁም በየመንገዱ አስከፊውን ህይወት እየገፉ ይገኛሉ። ለኢቲቪ ቶማስ ኃይሉ ውሃ ግምራ ብሔረሰብ አስተዳደር ዞን ሰቆጣ ከተማ።